በጣም በቅናሽ የሚሸጡ የትራስ ልብሶች ናቸው እነዚህ እንደዚሁም ደግሞ በተለያዩ ዲዛይኖች አሉ እነዚሁ ነው ቡኒ በነጭ አለ እንዲሁም ደግሞ ቀይ በነጭ ነጭ በቀይ ምናምን በተለያዩ ዲዛይኖች አሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ አድማጭ ተመልካቾች በሙሉ በዛሬው ዕለት እንግዲህ ብዙዎቻችሁ በጠየቃችሁኝ ጥያቄ መሰረት የተለያዩ የትራስ ልብሶችን ዲዛይን ይዤላችሁ ቀርቤያለሁ እንደዚሁም ደግሞ የአረቢያ መጅሊስ የታዘዝ ነው ወደ ባቲ ከተማ የሚደረስ አረቢያ መጅሊስ አለ እሱንም የማስመለከታችሁ ይሆናል አሁን ወደ ዲዛይኖቹ ስንገባ እንግዲህ እዚህ ጋር የሚያማምሩ ለእናንተ ለምርጫ ቀለል ያሉ አሪፍ አሪፍ ዲዛይኖችን የማሳያችሁናል እንደዚሁም ያው በዋጋቸው የተለያዩ ማለትም ደግሞ ቀለል ባለ ዋጋ ያ ብዙዎቻችሁ ተወደደብን የምትሉ እህቶች አላችሁና እንግዲህ እንዳቅማችሁ ቀለል ባለ ዋጋ የሚሸጡ የትራስ ልብሶችንም ጨምረን የምናሳያችሁናል እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ እየጋበዝኩኝ እንዲሁም ደግሞ በምትከታተሉ ሰዓት ላይክ ማድረጋችሁን እንዳትረሱ ለቻናሉ አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቻናሉን እንድትቀላቀሉ እንጋብዛለን አሁን ወደ ዲዛይኖቹ እንገባለን እንግዲህ እዚህ ጋር የምናየው በመጀመሪያ ደረጃ ያው እቺ ቤቢ ነች በጣም ብዙዎቹ በአሁን ሰዓት ላይ እየተጠቀሙት እየወሰዱት ያለ የትራስ ልብስ ዲዛይን ነው በጣም ተወዳጅነትን አግኝቷል እንግዲህ በቤቢ ነው ማች ያደረገ ደግሞ ትልቁን ስንመለከት ነው የሚሰራው ይሄ እዚህ ጋር እንደምታዩት ማለት ነው ይሄ በትልቁ ነው እንዲሁም ሌሎች ዲዛይኖች አሉ እነሱንም ማሳያችሁ ይሆናል እዚህ ጋር ይሄ በቀይ በቢጫ ወይም በሽሮማ ነው በጣም የሚያምር ዲዛይን ነው ይሄም እንግዲህ መግዛት የምትፈልጉ እግረ መንገድ ዲዛይኖችን ያስመረጥኳችሁ ነው የምገኘው እንዲሁም ደግሞ ወደ ሌላ ዲዛይኖች ስንገባ እዚህ ጋር ቀይ በሽሮማ ከለር ናቸው በጣም የሚያምሩ ዲዛይኖች ናቸው እግረ መንገድ ያው ዲዛይኖችን ለመምረጥ ይረዳችኋል ብዬ ተስፋ ስላደረኩኝ እያንዳንዳቸውን ዲዛይኖች ቀለል ባለ መልኩ እያቀረብኩላችሁ ነው እንደዚሁም ወደ ሌላኛው ስንገባ ይሄ ደግሞ በጣም የብዙዎቻችሁ ምርጫ ነው ከቴሌግራም ቻናሌ ላይ ያወራዳችሁ ይሄንን ብዙዎቻችሁ ታዙኛላችሁ ይሄ ከለር ማለት ነው ያ ብዙዎቻችሁ በውስጥ መስመር ያናገራችሁኝ ነው እንደዚሁም ማች ተደርጎ ቤቢው አለች እንደዚህ ማለት ነው ማች ነው ምንሰራው መጋረጃውም ከዚሁ ጋር ማች የሆነ እንዲሁም ደግሞ መሬት ላይ የሚነጠፈው ምንጣፉ የቱርክ ምንጣፍ እንዲሁም ደግሞ ቀለል ያሉ የቻይና ምንጣፎች አሉ በምትፈልጉት እንደ አቅማችሁ ያደረግን ማች ያደረግን ነው የምንሰጣችሁ እሺ ከነዚህ ዲዛይኖች ወጣ ስንል ደግሞ እዚህ ጋር እንደ አቅማችሁ ቀለል ባለ ዋጋ የሚሰሩ ከሳተን ጨርቅ የሚሰሩ የትራስ ልብሶች አሉ እነዚህ እንግዲህ ብዙዎቻችሁ ዋጋ ተወደደብን ለምትሉ በጣም ቅናሽ ነው ይቃ የምትፈልጉት ካላችሁ ስክሪንሾት እያነሳችሁ ከቪዲዮው ላይ በውስጥ መስመር ማናገር ትችላላችሁ በጣም በቅናሽ የሚሸጡ የትራስ ልብሶች ናቸው እነዚህ እንደዚሁም ደግሞ በተለያዩ ዲዛይኖች አሉ እነዚሁ ነው ቡኒ በነጭ አለ እንዲሁም ደግሞ ቀይ በነጭ ነጭ በቀይ ምናምን በተለያዩ ዲዛይኖች አሉ ያው እናንተ በመርጫችሁ በምትፈልጉት የከለር ምርጫ እናዘጋጅላችኋለን እዚህ ጋርም ለማሳየት ያክል ይሄ ከለር አለ ያው የሳተን ልብሶች ናቸው እነዚህ ሙሉ በሙሉ በጣም ቅናሽ ናቸው እሺ ወደዚህም ስንገባ ይሄ በጣም የሚያምር ልብስ ነው በጣም አሪፍ ነገር ነው ከሳተንም የተለየ በዋጋውም ጨመር ያደረገ ነው ከሳተኑ ግን ደግሞ ከነዚህኛዎቹ ትንሽ የሚቀንስ ነው ከነዚህ ማለት ነው ይሄ ቀነስ ያደርጋል እና እንደ ምርጫችሁ በነገራችን ላይ የትራስ ልብስ ተብሎ በጣም ብዙ አይነት ነው ያለው ያው ዋጋቸውም በዛው ልክ ይለያያሉ እና እኛ በአንደኛው ደረጃ ስንሰራ ዋጋው ይጨምራል ጥራቱም በዛው ልክ አድርገን ነው የምንሰራላችሁ እስካሁን ድረስ ይዘው የሄዱ ከስተመሮች ያደረስኩላቸው ማለት ነው ሁሉም ሳያደንቁ ሳያመሰግኑ ዱአ ሳያደርጉ ያለፉ የለም ሁሉም አመስግነዋል ለኛም ደግሞ ለስራችን ሞራል ሆኖናል ወደፊት አጠናክረን እንድንሰራ ሞራል ሆኖልናል ሁላችሁም ታዛላችሁ እኛ ደግሞ በተለያዩ ሀገራት ላይ እየወሰድን የምናደርስላችሁ ይሆናል ሁላችሁም ለምታደርጉልን ማበረታቻ እንዲሁም ደግሞ ለምትሰጡን ምክር ከልብ እያመሰገንን አለን በሌላ በሐሪፍ ፕሮግራሞች የምንገናኝ ይሆናል እንዲሁም ደግሞ ብዙዎቻችሁ በውስጥ መስመር ምን ነው የቤት አሰራር ኢንፎርሜሽኖችን እንዲሁም ደግሞ የቤት መስሪያ ማቴሪያሎችን የዋጋ ዝርዝሮችን ማቅረብ አቆም ከበን ያላችኋሉ ከዚህ በኋላ ግን ሙሉ ፕሮግራሙ እንደ ድሮ ይቀጥላል
እሺ እዚህ ጋር የምታዩት ደግሞ እንግዲህ ያው በትዛዝ መሰረት ወደ ባቲ ከተማ የሚላክ የአረቢያ መጅሊስ አይነት ነው። ይሄ በጣም በጥራቱ አሪፍ ደረጃ 1 የሚባለው የአረቢያ መጅሊስ ዲዛይን ነው። እንግዲህ ብዙዎቻችሁ ታዙናላችሁ። በትዛዛችሁ መሰረት ደግሞ የተለያዩ ቦታዎች ላይ እናቀርባለን። እንግዲህ ይህ የምትመለከቱት አረቢያ መጅሊስ በ20 ሳንቲም ቲክነስ የተሰራ ነው። እዚህ ጋር አብሮ ማች አለ። የነዚህን ዋጋ የምትፈልጉ ደግሞ በውስጥ መስመር ለታናግሩ ትችላላችሁ። በቴሌግራም ቻናሌ የገባችሁ የፈለጋችሁትን ጥያቄ ማቅረብ ትችላላችሁ። እንግዲህ እነዚህ ልብሱ በምትፈልጉት አይነት ነው የሚሆንላችሁ። ማለትም ደግሞ ይሄ ያው ያዘዘችው ልጅ ምርጫ ነው። እናንተ ደግሞ በምትፈልጉት አይነት ምርጫ ከጎግልም ሊሆን ይችላል፣ ከተለያዩ ሶሻል ሚዲያ ላይ አውርዳችሁ ይዛችሁ ወደኛ ብትመጡ በምትፈልጉት አይነት ከለር እንዲሁም ዲዛይን እንዲሁም ደግሞ በምትፈልጉት አይነት ቲግነስ ማለትም ደግሞ ከዚህ በላይ ከፍ ያለ እንደዚህ መቀመጫው ከፍ ያለ አለ፣ እንደገና ባለ ፍሬም አለ፣ ፍሬም ተደርጎለት በጣውላ ምናም ኖርማል የሚሰራ አለ። በዛ መልኩም ልንሰራላችሁ እንችላለን። ያ በምትፈልጉት አማራጭ እንሰራላችኋለን። ሁላችሁም የኛን ቻናል ሰብስክራይብ ያደረጋችሁ እንዲሁም ደግሞ ላይክ ማድረጋችሁንም እንዳትረሱ እንላለን። ለዛሬ የነበረን ፕሮግራም ይሄን ይመስላል። ለዚህ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። والسلام عليكم ورحمة الله وبركاته. አብሮነት የገበያ ማዕከል የተለያዩ የትራስ ልብስ፣ የፍራሽ ልብስ እንዲሁም መጋረጃዎችንና ሶፍራዎችን ጨምሮ ማምሮ ጀግ ዘመኑ ጋር የዘመኑ ከዘመኑ ጋር አብረው የሚሄዱ የትራስ ልብስ፣ የፍራሽ ልብስ፣ መጋረጃዎችን ማቅረብ ጀምሯል። በውጭ ሀገር ሆናችሁ ምንም አይነት የትራስ ልብስ፣ የፍራሽ ልብስ በታዙን በምትፈልጉት መልኩ ልባችሁ የሚወደውን አይነት የትራስ ልብስና የፍራሽ ልብሶች እንዲሁም ሌሎች ቃዎችን ጽድት ፍክት ባለ መልኩ ሰርተን የምትፈልጉት ሀገር ላይ እናደርስሎታለን። ከኛ ጋር ያሰሩት የትራስ ልብስ ወይም የፍራሽ ልብስ ወይም ደግሞ መጋረጃ ሰንሰራ በራሱ ምርጫ በራሱ ዲዛይን በሚፈልጉት መልኩ ነውና 100% እንደሚመቻችሁ ሁላችሁም እዘዙ። እንደምትፈልጉት አይነት እንሰራሎታለን፣ እናደርስሎታለን።